በርካቶችን እንባ ያራጨው የኢትዮጵያ ኮከብ ተጫዋች አለልኝ ህልፈት ምክንያት ኢትዮጵያ ውስጥ አንድ የተለመደ እጅግ አሳዛኝ ባህል አለ። እጅግ እስካሁን ድረስ ያልቀረ ነገር ቢኖር እስካሁን ድረስ ኋላ ቀርነት ያለቀቃቸው አስተሳሰብ ያላቸው ሰዎች አሉ። በጣም ያሳዝናል ያበሳጫልም በርካቶችንም። እጅግ የሚያሳዝነው ሁለቱ በተዋደዱበት መካከል ላቅመ ሔዋን የደረሰችውን ወይም ላቅመ አዳም የደረሰውን ወንድ ቤተሰቦች ጣልቃ በመግባት ልክ ምንም እንደማያውቅ በጣም በሚያሳዝን ሁኔታ የሰው ልጅ እንግዲህ ከእንስሳ የምንለየው በማሰቡ ነው። 18 ዓመት በላይ የሆነ ሰው እኮ ለራሱ የሚበጀውን ለራሱ ማን እንደሚያስፈልገው ፍቅር እንደምፈልግ ራሱ የወደደውን ሰው ነው መርጦ ማግባት የሚችለው። በጣም በሚያሳዝን ሁኔታ አንዳንድ ሰዎች ድንቁርና ጥግ ላይ ያሉ እኔ ልወቅልህ እኔ ልምረጥልህ የሚሉት ኋላ ቀር አስተሳሰብ፣ ለልጆቻቸው እንኳን ትንሽ ክብር የሌላቸው ለሰው ልጅ አይደለም ልጆቻቸው ማለት እንደዚህ አይነት አስተሳሰብ የያዙ ሰዎች አሉ። እንግዲህ በጣም በሚያሳዝን ሁኔታ አንዳንድ በተለይ ደግሞ ኢትዮጵያ ውስጥ የተለመደው በሴቱ ቤተሰብ ላይ ነው በጣም ጠንከር ብለው የምታየው። እሱ ሀብታም ካልሆነ አታግቢ በማለት እነሱ ገንዘብ ይዞት ገንዘብ ነገ ተሰርቶ የሚመጣ ነገር ነው። በጣም በሚያሳዝን ሁኔታ ሁሉም ራቁቱን ትላንትና እንኳን የተወለደበትን የረሳ ወዴት እንደሚሄድ ወደ አፈር እንኳን እንደሚሄድ ራሱ የሰው ልጅ ሳያቅ እሱ ሀብታም ካልሆነ አታግቢ ምን ይሰራልሻል በማለት በፍቅር መሀል ጣልቃ መገባ ሰው በጣም የሚያሳዝነውና የሚያሳፍር ድርጊት ማለት ነው። ይህ በኢትዮጵያ ብቻ አይደለም፣ በተለይ በአረቡ ክፍልም እንደዚህ የተስፋፋበትም እጅግ አሳዛኝና ደባሪ ነው። ቤተሰብ የመረጠውን ብቻ ነው ሰው ማግባት የሚችለው የሚባል ነገር በጣም በጣም የኋላ ቀርነት አስተሳሰብ በተለይ በሀገራችን ክፍል አንዳንድ አካባቢዎች ላይ ይስተዋላል። እጅግ በጣም በሚያሳዝን ሁኔታ በተለይ አካባቢ ለይቶ ሳይሆን እዚህ ጋር አንዳንድ ሰዎች አሉ አስተሳሰባቸው ማለት ነው ያልተቀየረ፣ አብዛኞቹ በተቀየሩበት ሰዓት እንኳን ያልተቀየሩ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ዛሬ የተሰማው እጅግ ልብ የሚሰብር በጣም በርካቶችን እምባ እንግዲህ ያራጨ ነው። ከአርባ ምንጭ የተሰማው እጅግ በጣም በሚያሳዝን ሁኔታ ለኢትዮጵያ ተስፋ የነበረ ልጅ ህይወቱ ማለፉ በርካቶችን አስደንግጧልም፣ በርካቶችም እንባ የተናነቃቸው ክስተትም ነው የተፈጠረው። በጣም ልብ ይነካል። ሙሉ እንግዲህ በጣም በሚያሳዝን ሁኔታ በዛ ዙሪያ ነው ለእናንተ ይዘንላችሁ የመጣ ነው። ተጫዋችን በማስመልከትም ነው። ተጫዋች አለልኝ ባልታሰበ ጊዜና ሰዓት ህይወቱ ማለፉ ተሰምቷል። አለልኝ አዘነ። ጠዋት ወደ አርሴማ ጸበል ሄዳለው። የኢትዮጵያ እግር ኳስ ድምቀት የሆነው አለልኝ አዘነ ለጓደኞቹ የተናገረው የመጨረሻ የስንብት ቃል ነበር። በቅርብ በስጋ ወንድሙ በፈጸመው የጋብቻ ምክንያት መጠነኛ ለመግባባት ከቤተሰቦቹ ጋር እንደተፈጠረና እሱን ለማስተካከል እየጣረ እንደሆነ ለቅርብ ሰዎች የተናገረ ሲሆን እስከ ትላንትናው እለት ይህች ችግር እንዳልተፈታና በዚህ ጉዳይ ምክንያት ከተፈጠረው ብስጭት ራሱን ማሳረፍ እንደምፈልግና ወደ አርባ ምንጭ ቅድስት አርሴማ ቤተ ክርስቲያን ጠዋት ሄዶ መጸበል እንደምፈልግ ለጓደኞቹ ተናግሮ ወደ ቤቱ ሄደ። ነገር ግን በማለዳ በመጸበል ቀጠሮ የያዘችው ነፍስ ሞት ቀድሞ አገኛት። አም በሚያሳዝን ሁኔታ ወደ ቅድስት አርሴማ ጸበል አብረው ሄዶ ሊጸበሉ ስልኩን ይጠብቁ የነበሩት ጓደኞቹ በውድቀት ምሽት ሞቱ ሰሙ። በጣም በሚያሳዝን ሁኔታ በርካቶችም እንባ የተናነቃቸው ባልታሰበ ጊዜና ሰዓት ነው። በጣም በሚያሳዝን ሁኔታ እንደዚህ አይነት ነገር የተስተዋለው የህልፈቱ ምክንያት ለጊዜውም ባይታወቅም ግን በቤተሰብ በኩል ጫና እንደተፈጠረበትም ነው። ሰው እንዴት የምወደውን የሚያፈቅረውን ሰው እኔ ልወቅል፣ እኔ እንደዚህ ላርግል፣ በጣም በሚያሳዝን ሁኔታ ማለት ነው። በጣም የመጨረሻ ድንቁርናና ኋላ ቀርነት እንደሆነ ጭምርም ነው። ልጁ እንግዲህ እነሱ ከተዋደዱ ለብቻ ከተፋቀሩ በመሀላቸው ፍቅር ካለ ታዲያ ቤተሰብ ምን አገባው? እነሱ አይደሉም የሚያገቡት። በጣም የሚያሳዝነው ነገር ብኖር ይህ ነው። ማሰብ ሲባል አንዳንድ ሰው ዝም ብሎ ከመሬት ተነስቶ እኔ ልወቅል የሚል ሰው ጠላት እንደሆነ ጭምርም ነው። በጣም በሚያሳዝን ሁኔታ ያ ስራ ተገቢ እንዳልሆነ ጭምርም ሴጣንን የሚያስቀና ስራ ነው። ሰው ከተዋደደበት በተፋቀረበት፣ በተለይ ሃይማኖታቸው አንዱ ነው። እምነታቸው ላይ ምስሉ ላይ እንደምትመለከቷቸው ጥንዶቹ በጣም ደስ የሚሉ ነበር። በጣም ለየት የሚያደርገው ነገር ብኖር ከኢትዮጵያ ተጫዋቾች በጣም በሚያስገርም ሁኔታ እናንተም ብዙ ሰው ያልተረዳ ነገር አለ። አለልኝ በኢትዮጵያ ፕሪሚየር ሊግ በጣም በሚያስደንቅ ሁኔታ ከፍተኛ ተከፋይ ነው። እጅግ ይገርም ነበር። በጣም በሚያሳዝን ሁኔታ ብቃቱም በጣም ልዩ ከመሆኑ የተነሳ ከፍተኛ ተከፋይ ነበር። እንደ ኢትዮጵያ ታሪክ ፕሪሚየር ሊግ ላይ ከፍተኛ ተከፋይ ነበር። እጅግ የሚያሳዝነውና ልብ የምሰብረው ይህ ነው። በኢትዮጵያ ፕሪሚየር ሊግ ውስጥ 630 ሺህ ብር ወራዊ ደሞዝ የሚከፈለው ተጫዋች ነው። በኢትዮጵያ ፕሪሚየር ሊግ ከፍተኛ ወራዊ ደሞዝ ተከፋይ ተጫዋች የባህር ዳር ከነማው አማካኝ
አለልኝ አዘነ እንደሆነ ነው የመረጃ ምንጮቻችን ያረጋግጡልን። እጅግ የሚያሳዝነው ቤተሰብ ውስጥ ሰጣ ገባ ውስጥ የገባበትም ዋንኛው ምክንያት ቤተሰብ በማያገባው ጉዳይ ውስጥ መግባት አልነበረበትም። የሱ ወላጆች ሆኑ የልጆቹ ወላጅ በጣም በሚያሳዝነው ሁኔታ ምንም አይመለከታቸውም ነበር። የሱ ቤተሰቦችም እንደዛ አይነት ነገር ውስጥ መግባት አልነበረባቸውም። አብዛኛው ክፍለ ሀገር ተወልዶ የሚያድጉት አርባ ምንጭ አካባቢም ተወልዶ ያደጉት በጣም በሚያሳዝነው ሁኔታ በራሳቸው ቻሌንጅን ተቋቁሞ ማንም በሌለበት ነው፣ በራሳቸው ጥረት አሰልጣኝ በሌለበት በከፍተኛ ስቃይ ካደጉ በኋላ ነው እንግዲህ ተጽዕኖ ተቋቁሞ ለትልቅ ደረጃ የሚበቁት። ከዛ በኋላ ነው የኋላ ኋላ አሰልጣኝ የሚያገኙት ክለብ ላይ ከገቡ በኋላ ማለት ነው፣ ያን ሁላ ተጽዕኖ ተቋቁሞ። ታዲያ ስለምንድን ነው ከጀርባው እንዳለ ሰው ልክ እኔ ልወቅልህ እኔ ልምረጥልህ የልጁን ደስታ ለመቀማት ሲያጨናንቁ ነበር። በጣም በሚያሳዝን ሁኔታ እንግዲህ ልብ ይሰብራል፣ በጣም በጣም ልብ ይነካል። እንግዲህ የተለያዩ ክለቦችም ላይ ተጫውቷል። አርባ ምንጭ ከዚህ በፊት ቢ ክለብ ላይ እንደተጫወተ አልፎም ደግሞ ኢትዮጵያ ብሔራዊ ቡድን ላይም እንደተሳተፈ ከዛ ደግሞ በጉዳት ምክንያት ከቡድኑ ስብስብ ጋር ያልነበረ ሲሆን በትውልድ ቦታው አርባ ምንጭ ሌሊት በድንገት ነው ማረፉ የተሰማው። በባህር ዳር ከሁለት ዓመታት በላይ ያሳለፈው ድንቅ አማካይ ተጫዋች ነው በጣም በሚገርም ሁኔታ። ከዛም የተነሳ ነው ይህን ያክል ደሞዝ ተከፋይ ሊሆን የቻለው አለልኝ። በጣም በሚያሳዝን ሁኔታ ብዙ ተስፋ ብዙ ነገር ማድረግ የሚችል ድንቅ ተጫዋች አይደለም ለቤተሰብ ለሀገር የተረፈ ተጫዋች ነበር። በዚህ ታላቅ ተጫዋች መካከል ነው እንግዲህ የኢትዮጵያ በጣም በሚያሳዝን ሁኔታ አንዳንድ ሰው ኋላ ቀር አስተሳሰብ ይዞ በጣም በሚያሳዝን ሁኔታ በልጁ ህይወት ላይ ጣልቃ በመግባት ተጽዕኖ በማሳደር በጣም በሚያሳዝን ሁኔታ በዚህ ደረጃ እንግዲህ ልጁ በጭንቀት ውስጥ እንደነበረ ጭምርም ነው። ህይወቱ ማለፉ ጀርባ ምናልባት ሌላ ተጽዕኖም ሌላ ችግርም ሊኖር ይችላል። ቤተሰብ ላይ ሙሉ በሙሉ መደምደሙም ተገቢ ላይሆን ይችላል። ምናልባት ቤተሰብ እንዳስተያየትም እሱ ላይ ሊሰጡ ይችላሉ። ግን ክርክር እንደነበራቸውና እንዳልተስማሙም ጭንቀት ውስጥ እንደገባ ጭምርም ነው እንግዲህ ሁኔታዎች የሚያስረዱት። ቤተሰብም በዚህ ደረጃ ተጽዕኖ ማሳደር እንዳልነበረባቸው ጭምርም ነው እንግዲህ የወጡት እውነታዎችም መረጃዎች የሚያስረዱት። ተገቢ አይደለም አንድ ልጅ ለአቅመ አዳም ወይም ለአቅመ ሔዋን የደረሰችውን በጣም በሚያሳዝን ሁኔታ እኔ ልወቅልህ እኔ ልምረጥልህ የሚል አስተሳሰብ ኢትዮጵያን በጣም ኋላ እንዳስቀራት አሁንም ከፍተኛ መስዋዕትነት እያስከፈላት እንደሆነ ጭምርም ነው የወጡት እውነታዎች የሚያስረዱት። በተዋደዱት ሰው መካከል መግባት ጥሩ አይደለም። እግዚአብሔር ራሱ እያየ ዝም አይልም። በጣም በሚያሳዝን ሁኔታ ሰው በተፋቀረበት በጣም የሚያስቀና ፍቅር ቤተክርስቲያን እሷም በሃይማኖት አንድ ናቸው። ታዲያ ምንድን ነው ማን ነው የሚያግዳቸው? በመሀል በጣም በሚያሳዝን ሁኔታ እንኳን የሃይማኖት ልዩነት ብኖር ሊያው ነው ይባላል። ያው በጣም በሚያሳዝን ሁኔታ በየትኛውም እምነት ስለማይፈቅድ ማለት ነው። እንደዛም ሆኖ እንኳን በተለያየ ሃይማኖትም ሰው ተጋብቶ በምኖርበት ሰዓት ላይ ነው እንግዲህ በጣም በሚያሳዝን ሁኔታ እንደዚህ በአንድ አይነት ሃይማኖት ላይ እንግዲህ አንድ አይነት ሁሌ ምና ይዞ አንድ ላይ የጨረሱትን በፍቅር መኖር የምችሉትን ልጆች እንደዚህ ማድረግ ጥሩ አይደለም። በጣም በሚያሳዝን ሁኔታ የምቀኝነት መንፈስ እንደሆነ ጭምርም ነው። በጣም በሚያሳዝን ሁኔታ እንግዲህ በዚህ ደረጃ ህይወቱ ማለፉ በርካቶችን ኤምባይራጭ ነው። አጠቃላይ እንግዲህ በዚሁ በአለልኝ አዘነ ህይወት ዙሪያም አጠቃላይ አጠር ባለ መልኩ ነው ለእናንተ ይዘንላችሁ የመጣ ነው። በአሁን ሰዓት ቤተሰቦቹ በጣም በሚያሳዝን ሁኔታ ጓደኞቹ እንባ እየተናነቃቸው እንደሆነ ጭምርም ነው። አርባም ጥቁር ማቅ እንደለበሰች ጭምርም የወጡት መረጃዎች ያሳያሉ። አጠቃላይ እንግዲህ ነፍሱ በሰላም ትረፍ። ለሰዓታት ያሉን መረጃዎች ይመስላሉ። ይህ ኢትዮ ዜና ቱዴይ ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ የሆኑ ይህንን ቪዲዮ ላይክ፣ ሼር እና ኮመንት በማድረግ አበረታቱን። ለሰዓታት ያሉን መረጃዎች ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።